Maka aku tagih maka Yesus Kristusin negara singgah pada datang jertu ayah kisah ni Yesus Kristus gofta hunden jabina nama fayina nama ada Yesus Kristus burri fayina nama ada ini rondo ma anggapan naga wakai sana besu wakaiyo sagudda jalatama san jalate injalanna wakaiyo kan jalatam tan ebifama harra sagale wakaiyo lin hirmana goftan qulqulluda guddaras nutti dubatama wakaiyo salam le nante yun qiddusan bamulu salam ilachewallo salam le nante yun ye salamullu minch ye salam alaqa madanaachini milikiti yewonellin ኢየሱስ ክርስቶስ ለሁላችን ሰላማችን ነው። ስሙ ይባረክ። ጌታ በስተዋርካችሁ ዛሬ እግዚአብሔር ቃል አብረን እንከፋፈላለን። እግዚአብሔር መልካም ነው። ክፉ ቀን ማሸሸጊያ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሁልጊዜ ማለት ነው ከሚመጣ ቁጣ ከሚወረወር ፍላጻ ሰዎችን ለማዳን ሁልጊዜ እንደተጋ ነው። የጌታ መንፈስ አለ ኢሳያስ በእኔ ላይ ነው አለ። ስለዚህ የጌታ መንፈስ በጌታ በኢየሱስም በእኛ ላይ ነው። በእናንተም ላይ ነው። በእኔ ላይ ነው። ስለዚህ የጌታ መንፈስ ያለበት ደግሞ ምን አለ? ነጻነት አለ። ኢየሱስ ክርስቶስ ጌታ ነው። የጌታ መንፈስ ያለበት ይታወቃል። ኢሳይያስ ከዚያ አፍሪዋ ቀየው ነው ረጅረጀ። አፍሪዋ ቀየው ደን ጅሩ ሞኒ በቃ። ቢሊስማቱ ጅራ ነጋቱ ጅራ በቆናቱ ጅራ። ካናፈራ ድብዋ ቀየው ወሊን ርማና አፉር ቁልቁሉን ድብይሳ አፉር ድብይ አፉር ዋቀዮ ብራን ቦሞ ነመውንድ ማበቆቺሳ አፉር ዋቀዮ አፉር ነጋቲ አፉር ወቆናቲ ካናፊ አረ ድብይ ዋቀዮ ወሊን ከኒላሉ አራይቹዳ ራጂ ሳያስ ቦቆና አፉር ታሚ ሰዲቶ ኮካምነ መሸኒ ትላላ ዛሬ ምናየው የእግዚአብሔር ቃል ቲምቢታ ሳያስ ምዕራፍ 43 አንድ እስከ 5 እናያዋለን። ግቡ አብረን የእግዚአብሔርን ቃል እንሰማለን። እግዚአብሔር መልካም ነው። ወገኖቼ እንደ እግዚአብሔር አለ በሰማይ በምድር ማንም የለም። ወንድሜ ላንተ እንደ እግዚአብሔር አለ ማንም የለም። እህቴ እንደ እግዚአብሔር አለ ላንቺም ማንም ምንም የለም። አከናከው አቀዮ በለሰቆ በለቲኮ እኝም ትልህ እንጅሩ እጭራ kana fwa kayo sakasi kana nibonna nibon saswa kayo jacho lubicha maka guftai sunna lubisa kasjira mata durensa wa kayo saba akafuru saba sakafuru fi abda chisu sa jada la ko se to korra kase nan lubisa maka yesusin amma garu ya yaqob ya israel wa kayo inni si ume inni si toje inni si fure insodatin ati kan koti jede maga keti siwamir yamu ati bijan kesa ademtu ati ani si wajinan jira yamu ati bijan kesa ciftu si bijan sifrate himbadu ibidde kesa yo derbitu ingubatu harrani ibidda sinqabatu ani waqayyo goftanke akka ani waqayyo goftanke isa ulqullu kan israel ani faisa keti ani gibtin frekevi kush saba qoda ke nanken sabas qoda ke nanken ati ana duratti geti gebe safi ulfina qabe sawanta def wanan si jal ufis qoda lubbu keti saba urrakan debarsinan ken ani si wajinan jira wanta efi ani si wajin wanan jirufi insudatin sanyi ke garaba iftuti nanfida yarali tabiftuti si wulitti nanqaba jira bibin waqayoda matarudena rarra fadu lakus shani rajra ani si wajinin wanan jirufi insudatin jira ansi wajin wanan jirufi insudatin jira waqayyo ansi wajin wanan jirufi insudatin jira waqayyo sajaru ramatadrinko zahariye kazi
ሀሪስት የሚወስድበት ማለት ነው። ትንቢተ ኢሳያስ 43 ቁጥር 5 ላይ ያለውን ወስዳለሁ። አርስቱን እግዚአብሔር እኔ ካንቴ ጋር ነውና አትፍራ ይላል። እግዚአብሔር እኔ ካንቴ ጋር ነውና አትፍራ የሚል ወሰድኩ ማለት ነው። ቁጥር 5 ላይ ያለውን ማለት ነው። እዚህ ስፍራ ወገኖቼ አመገሩ የያዕቆብ የእስራኤል ዋቀየን ሲኡሜ እንስ ቶልቼሲ አን ሲፉሪራ እንሶዳቲን። አሁንም ያዕቆብ ሆይ እስራኤል ሆይ እኔ እግዚአብሔር አንተን መርጬ አለሁ፣ አትፍራ ይላል። አንተን መርጬ አለሁ እስራኤል። ያዕቆብ ማለት እስራኤል ማለት ነው። ስሙ የተቀየረበት ታሪኩ የተቀየረበት ታሪከኛ ስም ብሎ ስም የሚቀየር አይደለም። እግዚአብሔር ለያዕቆብ ተገልጦ ከዚህ በኋላ ስሚ ያዕቆብ አይደለም እስራኤል ብሎ ያወጣለት። ስለዚህ አትፍራ እንሶዳቲ። አሁንም ያዕቆብ ሆይ እስራኤል ሆይ አትፍራ ይላል እግዚአብሔር። አማስ ያዕቆብ እስራኤልን ሶዳቲን ጭራ ዋቀሽ አረስ አማስ እንሶዳቲን አናን ሲንጀራ። ዛሬም ላንቴ ላንቺ እግዚአብሔር አትፍራ አትፍሪ እያለ ነው። የጌታ ስም ይባረክ። እንሶዳቲን እርጊ ዋቀዮ ጀዴቲ ማልጀድ ሞዳ መተሪ ማስራፍዴ ዋቀዮ አንሲ ወጅን ዋነን ጅሮፊ እንሶዳቲን ሶዳቲን ማልቱ ነመ ሶዳችሰ ኢልማና ማት ሶዳችሰ። የሰውን ልጅ የሚያስፈራ የሚያስደነግጠው ምንድን ነው? ጉልበት አለኝ አቅም አለኝ አጠፋለሁ የሚል ነገር ሰውን ልጅ ሊያስፈራራ ይችላል። እግዚአብሔር ግን አትፍራ ይላል። ለምን ሲባል እዚህ ጋር ማለት ነው እግዚአብሔር ቃል ሲናገር ውሃ ውስጥ ባለፍክ ጊዜ ውሃው አንተን ይዞ አይሄድም። ውሃ ውስጥ ባለፍክ ጊዜ ውሃ አንተን ይዞ አይሄድም። ብሻን ከሰ የሮ ደበር ፈቱ ብሻን ስፍረት የሚበት የሙ አቲ ብሻን ከሰ አዴምቱ አንሲ ወጅን እንጅራ። በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ አለ እግዚአብሔር። የሚያስፈራ እንደ ውሃ ማለት ነው። ውሃውን ለምሳሌ ሰውን ይበላል ይዞ ይሄዳል አይደለ? እሱንም አትፍራ አለ እግዚአብሔር። ውሃንም አትፍራ እኔ ካንተ ጋር ነኝ አለ እግዚአብሔር። የሙ አትብሻን ኬሳ አዴምቱ ኦልዴ ብኔ ይውላ አለ ገሩ ለቆብሰ ተኩራዩ ጀልቀምኔ ይችላ ለቆብሰ ተኩራዩ ይውላ አለ እንሶዳቲን ዋንት ጀሩ ማልራ ርፌ አተምቲን ማልቱታ ማልቱ ጅራ ዮኪን ሞ ቆደሳ ቆደሳ በከናዳ ዋቀዮ ዋንተ ቆዶበተ ጅራ ጅላ ኮሰ ተቆረቲ ማገሩ ያዕቆብ እስራኤል ዋቀዮ እኒ ሲኡሜ እኒ ስቶልቼስ አኒ ስፍሬራ እንሶዳቲን። የፈጠረ እግዚአብሔር የሰራ እግዚአብሔር እኔ ካንተ ጋር ነው ካንተ ጋር ነኝና አትፍራ አለ እግዚአብሔር። ከዛስ አቲካን ኮቲ ጀደስ መቃቄቲን ሲዋኔራ አንተ የኔ ነህ ብዬ በስሚ ጠርቻለሁ አለ። ስለዚህ ይሄ በስሙ የተጠራ ሰው አንተ የኔ ነው ያለ እግዚአብሔር። ይሄንን ህዝብ ምን ይላል መሰላችሁ? ቁጥር 2 ላይ የሞት ብሻን ከሰ አዴምቱ አንሲ ወጪ ነንጅራ ውሃ ውስጥ ባለፍከ ጊዜ እኔ ካንተ ጋር ነኝ። ይሄ አትፍራ ብሎ ዝም ብሎ ያለፈ አይደለም። የሚያስፈራ እንደ ውሃ አይነቱ እንኳን ቢመጣብ እኔ ካንተ ጋር ነኝ፣ በስሜ ጠርቻለሁ፣ እኔ አንተን አውቀዋለሁ፣ የሰራው እኔ ነኝ፣ የፈጠርኩ እኔ ነኝ። ስለዚህ ካንተ ጋር ነኝ፣ እኔ አልለይም ካንተ አለ እግዚአብሔር። ከንሲቶልቸ ሲኡሜ አና አንስቲ አደይም በውት እንጀለጃችሁ ዶከና ረቴችሁ ያዕቆብ እስራኤል ተከረ የደዱበት እጭ ደዋቀሽ የሙ አትብሻን ከሰ አዴምቱ አንሲ ወጅን እንጅራ በውሃ ውስጥ ባለፍከ ጊዜ ካንተ ጋር ይሆናለሁ። ስለዚህ ውሃው አንተን ይዞ አይሄድም። ብሻን ሲፈለቴ እንበዱ
ውሃውን አንተን ይዞ አይጠፋም። ለምን ሲባል አንተን እጠብቃለሁ፣ ከአንተ ጋር ነኝ። ሲኔ ገዋንጠ ተይፍ ሲወጀረ እንጂ ለሰበባ ተይፊ ብሻን ሲፍረቴ ይንበዱ ብሻን ሲፍረቴ እንዴም እን ስፍራቸው ዱፌ እን ስፍረቴ በዱ ዳዱፌ እን ሶዳቻ ጅርቱ እን ስፍረቴ ይንበዱ ማለፍ ጀና ሲጅን እንጅራ ጅለ ዋቀሽ። አሁን የምትፈራ ነገር ያስፈራራ ያለ ያሁን አንቴን ይዞ አይሄድም። ለምን ሲባል እኔ ከአንቴ ጋር ነኝ አለ እግዚአብሔር። ጌታ ስም ይባረክ። ወገኖቼ የምትፈሩ ምንድን ነው? እግዚአብሔር በስማቸው እናንተን ጠርተዋል፣ እናንተን ሰርተዋል ሰርተዋል፣ በስማቸው ደግሞ እናንተን ጠርተዋል፣ ስማቸውን አንስተዋል። እግዚአብሔር አይጥላቸውም። እግዚአብሔር ወንድሜ ሆይ እግዚአብሔር አንተን አይጥልም። የምትፈራ ነገር ለምትፈራ ነገር አሳልፎ እግዚአብሔር አይሰጥም። አንድ ጊዜ አብርሃም ይፈራ ነበረ። ከባድ እኮ ነው። በጣም ይፈራ ነበረ። ለምን ሲባል የራሱ የሆነ ልጅ የለውም እና ኤሌዘሪን አይቶ ፈራ። በቤቱ ውስጥ አለ ሎሌ ማለት ነው፣ እሱን የሚረዳ በቤቱ ያደገ ማለት ነው። እሱን አይቶ እኩለ ሌሊት ሰው ሲተኛ እሱ ግን አልተኛም። ለምን ሲባል የፈራ ይወርሰኛል ብሎ ማሰብ ጀመረ። እግዚአብሔር ግን መጣና አብርሃምን እንዲህ አለ፣ አትፍራ አለ። አብርሃም ሆይ አለ እግዚአብሔር፣ ስሙን ጠርቶ ማለት ነው። የአብርሃምን ስም ያውቃላ። ልክ እንደዚህ እዚህ ስሚ ነውቅ ያለው አንተ በፊት የተመሰገንክ ነህ ብሎ እግዚአብሔር እዚህ ጋር እንደሚጠራ ማለት ነው። አብርሃም አለ እግዚአብሔር፣ ስሙን ጠርቶ ማለት ነው። ስለዚህ አለ አትፍራ አለ፣ እኔ ለአንተ ጋሻ ነኝ አለ። አሁን የምትፈራው ኤሌዘር አለ አንተን አይወርስም አለ። ከጉልበት የሚወጣ ብቻ ነው አንተን የሚወርሰው። ወገኔ የከበበ አይወርስም። እቺ በሰማ በጆሮ የሰማ ነገር አይወርስም። ለምን ሲባል እግዚአብሔር ከአንተ ጋር ነኝ ብለዋል፣ ከአንቺ ጋር ነኝ ብለዋል። ወንድ አመሶዳ ጫጅርቱ ሲናሉ አብርሃም ይነከስ ለዋቀሽ አብርሃም ነማ አብዲ ዲም አብርሃም መጨልሴ ከስማ ነማ ሰልባም ዲም ነማ አብዲ ቀቡትሬ ገሩን ሶዳ ታቱሬ ማሊፍ ጆሌ መታሳቲን ቀቡትሬ ከንሰራ ቀለቴ እንቀቡትሬ ከናፈ ለዘሪን ሶዳ ቴቱና ጣለ ኤያ ዳቱሬ እና ዋቀዮ ከስቲን ጀዴ አብርሃም ጀዴ እንደፌ እንሶዳ ዲቲን ጀዴ መቃሳዋሜ አስቲ ያዕቆብ ጀዴ ቢቲ እስራኤል ጀዴ ቢቲ አብርሃም ጀዴ ዋቀዮ እንሶዳ ዲን ጀዴ ማሉ ጀና እነት ሶዳ ቻጅር ትኩን ጀዴ ኤሌዘር ጀዴ እኒ ስናሉ ወዴ አኔ ሄዴ ጋቸነ ጌዴ ሄዴ ነምኒ ዋቀዮ እንሶዳቲን ጀዴ ዋንተን ሶዳቱ ይሰናሉ ዋንተት ሶዳቱ እንሶዳቲ ሲንጀዴ ዋቀዮ ዋንተት ሶዳ ቻጅር ቱ አመስናሉ ኢየሱስ ክርስቶስ ጎፍታሉ። ስለምንድን ነው የምትፈራ? በሽታ ነው የምትፈራ? አካባቢ ላይ የሚወራ ነገር አስደንጋጭ ነገር ሰምተያል? የፈራ ነው። እግዚአብሔር ግን አትፍራ አለ። ለምን ሲባል ውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋር ነኝ አለ። ብሻን ኬሰ የሙደበር ፈቱ አስወጭ ነን ጀረ ጀረ ዋቀዩ ብሻን ሲኛ ቶ ቱን ለፈጅሩት ብሻን ሲኛ ቶ ገረግራዳ ማልጀቹ ለቤቱ ዝን መርከመን ሲፍታ አጀቹ ዳ ኢየሱስ ክርስቶስ ጎፍታ ግድሩተ ኤተኑ ሲጨንስሳ ብሻን መሶዳቻ ጅርቱ ሰና አጀቹ ዳ ነምኒ ማኒ ብሻን ገዋነ መፍረቴ ዴሙ ዳ ሀልጅራ ሀሊነ መፍረቴ ዴሙ ጅራ ኦዱነ መፍረቴ ዴሙ ጅራ ዋንቲተው ዋን ጉርጉዳ ጭጭ ማጀዳሚ ወንቲ ምነና ማጫሉ ወጋ ወንቲ ነው ፍራቴ ደምቲ ስፍራቴ እንዴ ወደ ዋቀዩ ስፍራቴ እንዴ ማሊፍ ጀና ሲጅን እንጭ ረጀዴ ዋቀዮ ዋቀዮ ኡልፋታ ንተ ጀባ ንተ እ ወንቲ ሲን ገንገልቼ ፉዴ ደሙ ደንደ ዋን ሲን ቡቴ ፉዴ ደሙ ደንደው ዋቀዮ ሶባሲ ወጅን ጅሩ ስፍራቴ እንዴ ማሊፍ ዋቀዮ ሲጅን ጭራ ዋቀዮ ቡታቴ ደሙ ደንደው ዋቀዮ ለጎፍታ ከኝ ኢየሱስ ክርስቶስ ከሰደ አነባ ከሰደ አባነ ከሰደ እስነ ከሰ ጅርቱ እዴ ከናፊ ሀራ ጅሬኝኬ ጅሬኝኬ ቦሌቲኮ ቦሌሰኮ ኤሳዳ ዋቀዮ ኬሳዳ ከናፊ ሶዳቲንቃ ዋቀዮ ሲኬሳ ዋቀዮ ኬሳ እርገ ጅራቴን ሶዳቲንቃ ሶዳ ሁንዱማ ዋቀዮ ይን ሶዳቲን ጀቻ ጅረችው ማር ሶዳ ቻ ጅረላታ ሰገሌን ኩኒ ሰገሌ ከስመቲን ፌሚቲ ዋቀዮ አኒ ሲወጅን ዋነን ጅሩፊ ይን ሶዳቲን ሰጀዱ መተሩ ይፍረዴተን ጅረችው ለኮስ ጀነራ አኒ ሲወጅም ዋነን ጅሩፍ ሶዳቲን ጀ እኔ ካንተ ጋር ስለሆን አትፍራ አለ እግዚአብሔር። እግዚአብሔር አትፍራ አለ። ስለዚህ ወገኖቼ የሚያስፈራን ነገር የሚያስደነግጠን ነገር ሌላ ምንድን ነው? እግዚአብሔር ግን አትፍሩ እያለ ነው፣ አትፍራ እያለ ነው። ለምን ሲባል እንደ ውሃ አይነት ማለት ነው፣ ሰው ይዞ የሚሄድ ማለት ነው። እኔ ካንተ ጋር ነው እና ውሃው አንተን ይዞ ይሄድ። ውሃ ውስጥ ባለፍከ ጊዜ በተሻገርከ ጊዜ
እኔ ከአንተ ጋር ነኝ አለ እግዚአብሔር። አንተን ይዞ ይሄድ እንደ ውሃ አይነት የከበበ በሽታ ሊሆን ይችላል፣ ችግሮች ሊሆን ይችላል፣ የሰማ ነገር ሊሆን ይችላል፣ አስደንጋጭ ነገር ሊሆን ይችላል። እግዚአብሔር ግን አንተን ይዞ አይሄድም አለ። አንቺን ይዞ አይሄድም፣ አትፍሩ እያለ ነው እግዚአብሔር። እንዲህ አይነት ቃል ና የጊዜ ቃል ወደ አንተ ወደ አንቺ ሲመጣ የሆነ ነገር አለ ማለት ነው። የምትፈራ ነገር አለ። የምንፈራ ነገር ሲኖር ነው እግዚአብሔር ቃል እንደዚህ አይነት የሚመጣ ማለት ነው። ይሄ ቃል ሁሌ ይሰበክልና እንሰብካለን፣ ደግሞ ሰምተን እናውቃለን። ግን በዚህ ሴኮንድ ደቂቃ ውስጥ ለኔ ለአንቺ ለአንተ መልእክት ነው ወደ እኛ መጥተዋል። የሙአት ብሻን ኬሳ ጭፍቱስ ብሻን ሲፍረቴ እንበዱ ውሃ ውስጥ በተኛ ጊዜ አንቴን ይዞ አይጠፋም። ምን ውሃው ውሃ ውስጥ ትተኛለ ይዞ አይሄድም። እስኪ ውሃ ውስጥ ተኝቶ ማን ነው ይዞ ማይሄድ? ውሃ ውስጥ ተኝቶ ዋኛ ባደረክ ጊዜ አላለም እኮ። ውሃ ውስጥ በተኛ ጊዜ በዋኛ ትወጣለ ብትል እኮ የምትችል ነገር ነው። ማትችል ነገር ነው ነገሩ እዚህ ጋር የተነገረ ያለ። ውሃ ውስጥ በተኛ ጊዜ የከበበ ነገር፣ አሁን የሰማ ነገር፣ ፈርቴ ደንግጤ ግራ ቀኝን አይጤ ምንም መምለጫ የለኝም ያልክ ነገር አለ። እግዚአብሔር አትፍራ ይላል። እኔ ካንቴ ጋር ነኝ፣ አትፍሪ፣ እኔ ካንቺ ጋር ነኝ ይላል እግዚአብሔር። እንሶዳቲን አንስዱ ካንጅራ ብሻን ኬስ የሞጨፍቶ ይለው አቀይ ብሻን ሲፍረት ይበሉ ይለ ኤውረ ከም ብሻን ኬስ ይሴ ብሻን ፍረት ይበን ገርዋ ቀዮ ከስ ጀራ ዶገን ረቲ ብሻን ኬስ ሰለ እና ጭፍት ሲፍረት ይበዱ የሙአት ብሻን ኬስ ጭፍቱስ ሲፍረት ይበዱ ማሊፍ ደና ሲወችን እንጅራ ጀለዋ ቀዩ ማሊፊ ዋቀዮ ድብቅ ሲገረ ኮፍ ገረ ከፊት ማልቶ ሶዳቻ ጅራ ማልቶ ስትረጋ ማጅራ ዋንቱ በትጌሰ ጭፍቴ ጅርቱ ጅራ አላት ገረ ትገለገልት ወላልቴ ከያት ኩፍ ተጅራ አላት አቹም እኑ ሲፍረቴን በዶ ቻ ጅራ ዋቀዮ ሺ ሲፍረቴን በዶ ሶዳቴን ጀቻ ጅራ ዋቀዮ ብሻን ሲፍረቴን በዶ ኢብደ ከሰ የሙ ደርብቱ እንጉበቱ አረምኒ ኢብዳስ ሲንቀበቱ እሳት ውስጥ ባለፍከ ጊዜ አትቃጠልም። የእሳቱ ወላፈን አይዝም አቃጥልም እያለ ነው እግዚአብሔር። እንደ እሳት አይነት የሚያቃጥል ነገር ከዚህ ሁሉ እኔ አተርፋለሁ። እግዚአብሔር ራሱ ምንድን ነው መሰላችሁ የሚባል እሳት ነው። አንድ ጊዜ ሶስቱን ልጆች ማለት ነው የዳንኤል ጓደኞች ማለት ነው ይህንን አናመልክም ባሉ ጊዜ ሰባት እጥፍ አድርጎ የቶን እሳት አንድዶ ንጉሱ በቃ እናያለን አለ። እዚህ ውስጥ እናያለን ማምለጣቸውና አለማምለጣቸው እናያለን ሁላቸው ብሎ ተሰብስቦ አዩት። በእርግጥ እግዚአብሔር የእሳትን ኃይል አጥፍቶ ልጆቹን አስመለጠ። የእሳት ሽታ እንኳን ልብሳቸው ላይ ምንም አልነበረ እንኳን መቃጠል። እነሱን ውሃ ውስጥ የጣሉ የሄዱ በጣም ጠንካሮች ነው ጉልበታም ነው የተባሉ ፈርጠም ፈርጠም እያሉ ሰዎች እነሱን ውሃ ውስጥ እሳት ውስጥ ሊወረውሩ የሄዱ የእሳቱ ወላፈን ገደላቸው ይላል እግዚአብሔር ቃል። እነዚህ ግን ዋና እሳት ውስጥ የተጣሉ ግን አልተቃጠሉም። ለምን ሲባል እግዚአብሔር ከእነሱ ጋር ስለነበረ። የተኛው ኃይለኛ ነገር የሚያቃጥል የሚለበልብ ነገር እግዚአብሔር ከአንቺ ጋር ከአንቴ ጋር ካለ ምንም አይነቃም። እንኳን ሽታው ራንት አይሰማም ከአንቴ ላይ ከአንቺ ላይ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ውሃ ውስጥ ባለፍክ ጊዜ እኔ ከአንቴ ጋር ነኝ ያለ እግዚአብሔር አሁን ደግሞ ምን ይላል? እሳት ውስጥም ባለፍክ ጊዜ አትቃጠልም አለ። ትልልቅ እነዚህን ሁለት ውሃና እሳት እነዚህ ውሃና እሳት ምንድን ነው? ምንም ማተርፉ ናቸው እነዚህ። በውሃ የተበላ ሰው በእሳት የተቃጠለ ሰው ምንም ነገር ትርፍ የለውም። እግዚአብሔር እዚህ ጋር የተናገረ ያለ እሳት ውስጥም የሚያቃጥል ውስጥም እኔ ከአንተ ጋር ነውና አትቃጠልም አለ። ዋንተ አካ አብዳራ ወንተ አካ ብሻኒ ከን ፈከኝ ብረት ዋቀ ዶ ካት ድበት ዋን ጉዳ ጋር ለማኒ እሳን ኩኒ አምባይን ቀበን ራፍቴን እንጅሮች ብሻን ፍረት ሄደ መበቃ ጀናን እንጅሮች
abidda gube jennaan injiru jechuudha. Wanti abiddi gubes wannan qabu hin gubattu jedhe Waaqayyo garuu. Iddoo kanatti hin gubattu. Abidda keessatti iyyuu taanaan si duukaan ta'a hin gubattu jedhe Waaqayyo. Obboleessa kun gubattu. Wanti akka abiddaa wanti bobo'u jira hin gubattu. Waaqayyo si duukaa jira. Waaqayyo na duukaa si duukaa hanga jirutti hin gubannu. Wanti nama gubu jira bara kana keessa. Waan baay'ee jira. Garuu Waaqayyo maal jechaa jira iddoo kanatti abidda keessallee naa dabartu abidda keessatti si wajjin ta'an gubattu jedhe harramni abiddaas sin qabatu jedhe basaatus baallaaf keekse walaafinu ayisin achi qaxxali maal egzaabe taalfaallee atti ballaa tishaagaraallee atti saxximi Yesuus Kiristoos geetaa na geetaachin Yesuus Kiristoos laliiti akkula laliiti awaariyaatiin tashaagaru biloo maalat na nifaas wajab awuloo nifaas batana sabbaachoo gisee farruu nasu sugin nasuun yaannaa waxee waawulaay yetaraammadee maxxa atti firu anii nanyaale mitaatee maxxaachoo masalaachoo aayidellem inii nanyaale Yesuus banagar hullu laay Yesuus aalle የጌታ ኢየሱስ ክርስቶስ ልጅ እስከሆንክ ድረስ ወገኔ ወንድሜ ክርስቶስ ካንተ ጋር ነው። ሊያቃጥል የመጣ አቃጥልም እሺ፣ ሊበላ የመጣ አይበላም እሺ፣ ሊያጠፋ የመጣ አያጠፋም። እኔ አለው አለ እግዚአብሔር፣ እኔ ካንተ ጋር ነኝ። ምኑን ጠርቶ ነው የሚለው ታውቃላችሁ? ያዕቆብ እስራኤል ብሎ ነው የሚጠራው። ዛሬስ ማን ነህ አንተ? ጫላ ጫልቱ ከበዴ አባቤ ቢሉ እግዚአብሔር እናገራ ዛሬ በቃ ለአንተም ለአንቺም አስቴር ብሎ ይናገራል። እግዚአብሔር ይናገራል። በቃ ስሚሽን ጠርቶ ስሚሽን አስገቢ እግዚአብሔር አትፍሪ ብሎሻል። ዋው ውስጥ ባለፍሽ ጊዜ ዋው ይዞሽ አይሄድም ብለዋል። እሳት አቃጥለሽም ብለዋል። አትፍሪ ብለዋል እግዚአብሔር። አትፍራ ብለዋል እግዚአብሔር። ስሚን አስገባ እግዚአብሔር ብሎኛል። በቃ እግዚአብሔር እንዲህ ብሎኛል፣ ስሜን ጠርቶ አትፍራ ብሎኛል። እስራኤል ያዕቆብ የሚባል ቦታ አንተ ስሜን አስገባ፣ ስሜን አስገባለሁ ለምን ሲባል እግዚአብሔር አትፍራ አትፍሪ ብሎኛል። ኢየሱስ ክርስቶስ ጌታ ነው። የሚያስፈራና የሚያስደነግጥ ነገር ካለ ለልጆቹ እግዚአብሔር አስቀድሞ አትፍራ፣ እኔ ከአንተ ጋር ነኝ፣ እኔ ይታደጋለሁ፣ እኔ አሳልፋለሁ፣ አሻግራለሁ ነው እግዚአብሔር ተናገረ ማለት ነው። በእግዚአብሔር ትከሻ በመከራ ማንኛው መከራ ማንኛው ፈተና በእግዚአብሔር ትከሻ ላይ ሆነን እንሻግራለን። ኢየሱስ ጌታ ነው። የእግዚአብሔር ልጆች በመከራ ቀን ጥራኝ ይላል መዝሙረ ዳዊት ላይ ማለት ነው። እኔም ይታደጋለሁ አንተን ታመሰግነኛለህ ይላል። ጉያ ግድራ ነው አመጡ አንሞች ከሳን ቡቴ ሲባሳ አቲሞ ኡልፊናን አፍላጣ ጀራ ፈርሳ ዳዊት ረቴሩ ልበት ኢየሱስ ጌታ ነው። ኢየሱስ ጎፍታ ነው። ለቆብ ሰሰዲራ አኒ ዋቀዮ ጎፍታንከ እኒ ቁልቁሉን እኒ ከን እስራኤል አኒ ሲፋይሴራ ዲ አኒ ግብጥን ፍሬኬፊ ኩሽን ሳባ ቆደከ ደበርሴ ነንከና ኦደከ ነንከና ባንቴ ፋንታ ግብጽ ባንቴ ፋንታ ኩሽ ሳባ አሳልፌ ሰጣለሁ፣ አንተን ግን አልሰጥም ይላል እግዚአብሔር። ባንቴ ፋንታ ባንቴ ፋንታ እግዚአብሔር አሳልፎ የሚሰጥ ግን ይኖራል ማለት ነው። አየህ፣ በኔ ፋንታ የሚሰጠው ነገር አለ። እግዚአብሔር ይጠብቃል፣ እግዚአብሔር ያስበልጣል ሲባል ባንቴ ፋንታ የሚሰጣል ማለት ነው። ጌታችን ኢየሱስ ክርስቶስ ስለ ኃጢአታችን ፋንታ ራሱ አሳልፎ ራሱን ሰጠን አይደለም? ሁንካም ማለት ነው። ልጁን እስካን ሰጥቶናል። ባንቴ ፋንታ ባንቺ ፋንታ እግዚአብሔር እኔን ለማስመለጥ አንቺን ለማስመለጥ እግዚአብሔር አንቴን ለማስመለጥ የሚሰጠው አለ። ባንቴ ፋንታ አንቴ አትሞትም ብሎ አንቴ አትጠፋም ብሎ እግዚአብሔር የሚሰጥ አለ። ባንቴ ፋንታ ክርስቶስን እንኳን የማዳኛ መንገድ እውነት አድርጎ ልጁን እንኳን ሰጥቶናል ማለት ነው። እግዚአብሔር ሊያጠፋን የመጣ እግዚአብሔር እኛን አይሰጠውም። ሌላ ነገር አሳልፎ ይሰጣል። ባንቴ ፋንታ ባንቺ ፋንታ እግዚአብሔር አሳልፎ ይሰጥማል። ባንቴ ፋንታ ላይ
ግብፅን ሰጣለሁ አለ፣ ኩሽን ሰጣለሁ አለ፣ ሳባን ሰጣለሁ፣ አንተን ግን አልሰጥም አለ እግዚአብሔር። የዛን ሰዓት ማለት ነው እስራኤል ፈርቶ ነበረ፣ ደንግጦ ነበረ። እና እግዚአብሔር በፍጹም አለ እግዚአብሔር አልሰጥም አንቴን አለ። እኔ ከአንቴ ጋር ነኝ፣ አልሰጥም፣ አሳልፌ አልሰጥም አለ እግዚአብሔር። እግዚአብሔር ወንድሜ እህቴ አሳልፎ እግዚአብሔር አይሰጥህም፣ አይሰጥሽም። እሺ አሳልፎ እግዚአብሔር ለፈራ አሳልፎ አይሰጥም። በአንቴ ፋንታ ግን በአንቴ ፋንታ ግን የሚሰጠው ነገር አለ ማለት ነው። መስዋዕት የሚሆነው ነገር አለ ማለት ነው። በልጁ ፋንታ ታዝዞ አብርሃም ኢስሐቅን ባቀረበ ጊዜ እግዚአብሔር ደግሞ በኢስሐቅ ፋንታ ኢስሐቅ እንዳይታረቅ መስዋዕት እንዳይሆን ማለት ነው መታዘዙን ብቻ ፈትኖ ከደረሰ በኋላ እግዚአብሔር ምን አደረገ? በጉን አዘጋጀ። መስዋዕት የሚሆነው በግ አዘጋጀ። ታስሮ ቆሞ ነበረ። ለመስዋዕት የሚሆነው በግ በአንቴ ፋንታ በአንቺ ፋንታ አንተ እንድትቀር አንተ እንድትተር እግዚአብሔር ያዘጋጀ ነገር አለ። አንተ እንዳጠፋ አንተ እንዳሞት እግዚአብሔር በአንቴ ፋንታ የሚሰጠው ነገር አለ። ኢየሱስ ጌታ ነው። በአንቺ ፋንታ እግዚአብሔር የሚሰጠው ነገር አለ። እዶኬ ቆደኬ ጀዴ ዋቀዩ ግብፅን ንኬነዴ ኩፍሽን ኬነዴ ሳባን ኬነዴ ሲንጀዴ ሂላዶ ዋቀዩ እዶቅነትቹ ያቆቤድን አኒ ዋቀዩ ጎፍታን ኬ እኒ ቁልቁሉን ጀዴ እኒ ከን እስራኤል ጀዴ አን አኒ ፋይሳ ኬቲ አኒ ቆደኬ ላከሴደን አኒ ግብጢን ፉሬኬ ፊ ኩሽንስ ሰባ ሳባስ ቆደኬ ነንገና ቆደኬ ቆደ ሰባሰና ኬኑ ሰዲረት ሙርቴሰቹ ከምብራን ኬና ደን ሲንኬኖ ፖሊስ ኮበለቲ ኮንሶላቲን ቆደኬ ከምብራዋን ኬኑ ቀባዋቄ ጋፍቶ ኮዋ ቀዮ ከተረ ብራሚዳን ኢልመኬ ናከን ቶክቼ ኢልመኬ ቲንጀናን አጀጀሙሳ አርጌትዮ ሆላ አርሳፍታው ሞዱደሳ ሉበቲል ኤተገርሲሴ አመርጌራ ጀጀሙ ኬዴ ኦፊ መኬ ኬሳ አመንቲ አናፍ ኢየሱ ኬ አርጌራ ጀ ሲያቅራ ብላረን ካይን ራካ ሲዴ ከነታርሳና ኢየሱ ትስዱባ ጅራ አባቴ ጅራ ይዴ ክርስቶስ ኢኑሲ ኬ ነጅራቲ ሐረሲ ኦልቹ ዳፍ ቆደኬ ዋንኬ ኑ ዳቤ ዋቀዩ ቀባ ዋቀዩኒ ነመሲን ዋቀዩ ቆደኬ ዋንኬ ኑ ቀባ ቆደኬ ኢዴ ዋቀዩ ቆደኬ ሲያምቢፈቹ ጀዴ ጀዴ ዋቀዩ አርሰከቲን ታኔ ጀዴ ጀዴ ዋቀዩ አከቲን ዱኔ ፈከቲን ጉበኔ ጀዴ ጀዴ ዋቀዩ ኢብዳን አከን ጉባኔ ቢሻኒን አከን ፍዳተም ነብ ጀዴ ዋቀዩ ቆደኬ ከነንከኑ ቀባ ስዱካን ጅራ ሶላቲን ጀዴ ዋቀዩ ሃሌሉያ ዋንስ መርሴጅ ጉዝ ቲል ደበርሴጅ ላት ዋቀዩ ለከበቤ እግዚአብሔር አሳልፎ አይሰጥም አልሰጥም ብሎ አለ እግዚአብሔር። ሰው አይደለም እግዚአብሔር አይዋሽም። እሺ ለቆብ ሰፍርራ አቲ አንድረቲ ገት ጀቤሳ ኡልፍነ ቀቤሳ ዋን ታጤፊ ዋን ሲጃለ ኡፊስ ቆዳ ልቡ ኬዲ ሰባ ሰባ ወራ ካን ደበርሴ ነንገን ነው። ምራፍ ቁጥር አራት ላይ አቲ አንድረቲ ገት ጀቤሳ እግዚአብሔር ዚጋ በኔ ፊት አንተ በኔ ፊት የከበረ ነውና አሳልፌ አልሰጥም። ኡልፍነ ቀቤሳ የከበረና የተመሰገነ ነይ በፊቴ፣ ስለዚህ እግዚአብሔር አሳልፌ አልሰጥም አለ። ዋንስ ጃለጡፍ ወድጄ ስለሚወድ ወድጄ አለው፣ ስለዚህ አድናለሁ ይጠብቃለሁ አለ እግዚአብሔር። ወድጄ አለሁ። እግዚአብሔር ይወድሃል። እሺ እግዚአብሔር ይወድሻል። ወድጄ አለሁ። ስለ ወደደ በአንቴ ፋንታ በአንቺ ፋንታ ሌላ ነገር ይሰጣል እንጂ እግዚአብሔር አንቴን አይሰጥም። ለፈራ አሳልፎ አይሰጥም። አቲ አንረቲ ገት ጀቤሳ ፊ ኦልፍነ ቀቤሳ ዋን ታጤፍ ዋንን ስጃለ ዱፊስ ቆደ ልቡ ኬቲ ሰበወረካልን ግን በአንቴ ነፍስ ፋንታ ሌላ ህዝብ አሳልፌ ሰጣለሁ እንጂ አንቴ ነሰጥ ማሪ እግዚአብሔር ወድጄ አለሁ አለ። አንቴ በፊቴ የተመሰገንክ ነህ፣ የተወደድክ ነህ፣ የተወደድክ የተመሰገንክ ነህ።
ስለዚህ አንተ በእግዚአብሔር ፊት የተወደድክ የተመሰገንክ ሰው ስለሆነ እግዚአብሔር አሳልፎ አይሰጥም። ለፈራ አሳልፎ አይሰጥም። ለሚያቃጥል እሳት አይሰጥም። ይዞ ለሚሄድ ውሃ አይሰጥም። ለፈራ መከራ አይሰጥም። ለፈራ ፈተና አይሰጥም። ለፈራ በሽታ አይሰጥም። ያስደነገጠ ያስፈራራ ነገር ካለ እግዚአብሔር አሳልፎ አይሰጥም። ዋንስ ሶዳች ሳጅሩ ስራ ሳጅሩ ቆርምሰ ሶዳታ ጅርቱ ኡኩበ ሶዳታ ጅርቱ ዱአ ሶዳታ ጅርቱ ሀለ ሶዳታ ጅርቱ ደበርሴ ዋቀ ይስላት ሰበብ ራንኬ ነጀዴ ቆደኬ አቴዴ ነቡኬት ጃል ተማረዴ ከን ገለቴ ፈምቴ ደሴዴ ፉረተመ ቀብደ ነቡኬት ጀ የተመሰገንክ እጅግ የተወደድክ ሰው የተመሰገንክ ሰው አሳልፌ አንተን አይሰጥም ይላል እግዚአብሔር። ዛሬም ወንድሜ በእግዚአብሔር ፊት እጅግ የተወደድክ ሰው ነው። እጅግ የተወደድክ የተመሰገንክ ሰው ነው። እሺ እህቴ፣ በእግዚአብሔር ፊት እጅግ የተወደድሽ የተመሰገንሽ ሰው ነሽ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ለፈራሽ ለፈራ አሳልፎ አይሰጥም። አትፍራ ብሎ እግዚአብሔር አሳልፎ አይሰጥም። ኢየሱስ ጌታ ነው። አቲ አነድረቲ ከትጀቤሳ ኦልፍነ ቀቤሳ ዋንታቴፊ ዋናንስ ጃለዱፍስ ቆዳ ልቡ ኬቲ ሰበወረካን ደበርሴ ነንቅን በነፍሲ ፋንታ ሌላ ህዝብ እሰጣለሁ፣ አንተን ግን አልሰጥም። ሰበብራን ደበርሴ ላደመለ ሲንገሩ ንክን ደበርሴ ሲላቅ ሲኖልቻ ሲንጃለጠ ዋንታታ ይብጀል ነድረት ጃለተማ ዋንታታ ተይብጀል ፍረተማ ዋን ቀብዱፍጀል ሲፎዴ ዋንን ጅሮብ ጀዴ ከንኮ ሰበበታቴብ ጀዴ እንኒ ቁልቁሉን ኢሳዩ ሰቀም ጀዴ ቤታ አኒ ዋቀዮ እኒ ከን እስራኤል እኒ ቁልቁሉን ስታን ድባዳ አነገ ጀዴ ትርባተ ጀቹ ለሰበከነት እኒ ከን እስራኤል እኒ ከን እስራኤል ኦቦሌሰቆ ሀሮ ዋቀዮ እኒ ከን ኬቴ ስት ድባታ ጅራ ነት ድባታ ጅራ ኢየሱስ ክርስቶስ ጎፍታና ዋንስ ጃለጡፍ ቆደ ልቡ ኬቲ ሰበወረካን እንከነሲን ጀዴ ቆደ ልቡ ኬቲ ዋቀዮ ዋን ብራገነቹ ሰበወረካን እንከነ ዋን ገር ብራንድ በርሴላ ሲንገሩላት ጀዴ ዋቀዮ ሲኒላት ማሊፍ ነቡኬቲ ነድረቲ አትየዴ ካንጃለ ተምቴዳ ጀዴ ሲንጃለ ደጀዴ ዋቀዮ ዋቀዮ ኢልማና ማንቻላ ዱዋት ደበርሴላቱ በዲሰትላቱ ከናፊል መሳ ኢልማና ማብላቲ ኢልማና ማፍ ጎፍታን ቆደ ጉዳ ዶ ጉዳ ቀባብ ጀቻላ ከናፊ ዱአት ደበርሴ ኢልማ ነማላቹ ራፍዋቀይ ተካ ከሮራሳፍ ያደሳሚቲ ለሰው ልጅ ሁሉ እግዚአብሔር ልጅ ኢየሱስ ክርስቶስ ልጁን አሳልፎ ሰጠን ስለሚወድን ነው። ሰው ልጅ ሁሉ እግዚአብሔር ይወዳል። ሰው ልጅ ሁሉ በእግዚአብሔር ፊት ምንድነው የተመሰገነ ነው። እጅግ የተወደደ የተመሰገነ ነው። ሰው እርስ በርሱ እንደሚጠላ አይደለም። ሰው እርስ በርሱ እንደሚናቅ አይደለም። እንደሚናናቅ አይደለም። እግዚአብሔር ልጅ ኢየሱስ መጥቶ የታረደው ሰው እጅግ ውድ የተወደደ የተመሰገነ ስለሆነ አንዱ ልጁን እስከሚሰጥ ድረስ እግዚአብሔር ሰው ልጅ ወደዋል። ቁጭ ብሎ በአምሳ ሰርተዋል። ለምንድን ነው እግዚአብሔርን አምሳ የምትጠላ? እግዚአብሔርን የሚመስለውን የምትጠላ ምንድን ነው? አንተ እግዚአብሔርን ወዳለሁ ያልክ ወንድሜ ግን እግዚአብሔርን የሚመስለው ደግሞ አንተንም የሚመስለው ሰው ልጅ እኮ በቃ ሰው እኮ ዘር ብዙ ተባዙ ነው ተባለ። ከሰው ነው የተባዛ፣ ከየትም አልመጣም። ከየትም አልመጣም። ሰው ሁሉ ከአንድ ከዘር ነው፣ ከአዳም ነው የመጣ። ስለዚህ ሰው ሁሉ የተወደደ የተመሰገነ ነው። እስራኤል ብቻ አይደለም፣ ዛሬ በጌታ በኢየሱስ ክርስቶስም ዓለም ሁሉ ተወዳለች። በቃ እግዚአብሔር ፊት ሰው ሁሉ ተወደዋል፣ የተመሰገነ ነው። በቃ እግዚአብሔር ሰው ልጅ ሁሉ ይወዳል። ሰው ልጅ ከሚሰጠው ሌላ ነገር መስጠት ነው እግዚአብሔር የሚፈልገው። ስለዚህ የምትሰጥ እንዳትሆን እግዚአብሔር በአንተ ፋንታ ሌላ ነገር እንዲሰጥ አንቺም እኔም ወገን ዛሬም መዘጋጀት አለብን። የተመሰገኑ ሰዎች፣ የተወደዱ ሰዎች፣ እግዚአብሔርን ደስ የሚያሰኙ ሰዎች ሆነን መገኘት አለብን። እንደ እስራኤል ሕዝብ ማለት ነው። ቅዱስ የእስራኤል አምላክ እንዲህ ይላል አለ፣ አልሰጥም አሳልፌ አለ፣ አድናለሁ አለ፣ ይታደጋለሁ አለ። ኢየሱስ ጌታ ነው። ለኮብሰ ሸኒራ አኒ ሲወጅን ዋነን ጅሩፊ እንሶዳቲን ሰኚ
sanyike gara ba abiftuti nan fida gara le abiftutis gara le abiftutis waletti sip nan qaba gara ba abiftuti nan fida en sodatin ani si wajjin wan anjiru fi en sodatin sanyike gara ba abiftuti nan fida ay gara le abiftutis waletti nan qaba sabaqay jiru sakib sabaqay sajiru galat atam fida safafaqay ortam fida eziga yegzaber qal qutura mistlay malatun an siwa jin wanan jiru fisurati ene kante gar nauna atifra ilal asiwati wanan jiruf in sodatin sanyike ba abiftuti galalit lit abiftutis walitti nanqaba safaqay jula in sodatin atifra isabassiballo kamera kamisrat wodemrab amataallo isabassiballo andi bota adergallo yetabattanees bin isabassiballo yetabattane isabassabal በውሃ አይበላም ያንተ ነገር ይሰበሰባል በእሳት አይበላም በእሳት አይቃጠልም ይሰበሰባል ዘሪን እሰበስባለሁ አለ እግዚአብሔር ቤቲን ቤተሰብን እግዚአብሔር ትዳሪን ይሰበስባል የተበተነውን ይሰበስባል ተበተነ በቃ አለቀ ያልከ ነገር ካለ እግዚአብሔር ይሰበስባል ሳሳቢ ነው እግዚአብሔር ይሰበስባል ለምን ወደዋል ቅዱስ እስራኤል አምላክ ወደዋል ያንተን ነገር ወደዋል ስለዚህ እግዚአብሔር ነገርን ይሰበስባል የተበተነ ነገር ይሰበስባል ማለት ነው እግዚአብሔር በሰው አይደለም የሚሰበስበው እግዚአብሔር ነው የሚሰበስበው አኒ ሲወጅዋን እንጅሩፊ እንሶዳቲን እኔ ካንተ ጋር ነኝና አትፍራ ይላል እግዚአብሔር እኔ ካንተ ጋር ነኝ ለምን አለ የተበተነን ዘሪን ይሰበስባለሁ የተበተነ እስራኤል ይሰበስባለሁ አለ እግዚአብሔር ዚጋ ያይቆብ እስራኤል ተበትኖ ነበር ማለት ነው ያይቆብ የሚባለው እስራኤል ማለት ነው ተበትኖ ነበር ስለዚህ ከምስራቅ ወደ ምዕራብ ይሰበስባለሁ ሶዳቲ ገለለጥ ቢፍቱት ወልቲ እንቀባ ወደ ምዕራብ ይሰበስባለሁ የተበተነ ማለት ነው አንድ ቦታ አድርጋለሁ አንድ ቦታ አልሆንም ይያለ የተበተነ ነገር ካለ እግዚአብሔር ራሱ ይሰበስባል በሲቃን መሰረት ወንድሞቼ እህቶቼ እግዚአብሔር የተበተነ ነገሮቻቸውን ይሰበስባል ምንድነው የተበተነ ነገር አለ እግዚአብሔር ይሰበስባል ብለዋል እግዚአብሔር የተበተነ ነገርን ይሰበስባል ኢየሱስ ክርስቶስ ጌታ ነው አራ ሰበስራ ኤሊድ አቲዱ በታጅራ ድብንቁ አናፍ ሲትሩ በታጅራ ፖሊስ ኮፖሊቲኮ ወንተ ዱጀላ ፈጫፈሜ ዋቀ ይወልተን ከበጀቻጅራ እሳ ገረባ ቢፍቱ ትዴሜ ገረለጣ ቢፍቱ ተንፍዳ ወልተን ቀባ አጀ ዋቀሽ ወልተን ፍዳ ጀ ዋቀሽ ማቱስ ጀላ ፈጫይና ፖሊስ ኮፖሊቲኮ ማቱስ ጀላ ፈጫይ ወንተ ስንድራ ፈጫይ ጅራ ዋቀ ይወልተን ከበቻጅራ ዋቀ ይው ወልተን ቀባ ዋቀዩ ዋቀ ወልት ቀቡድ አይችሉ አኑ ናኒ ጃራ ሳዲገሜ ማሰራኬ አኑ ናኒ ጃራ ሳዲገሜ ማሰራኬ አኑ ወልታን ቀባ ኢሰቢት ማይ ሰበኬ አኖ ወልታን ቀባ ኢሰቢት ማይ ሰበኬ አኖ ናኒ ጃራ ኢሰዲገሜ ማሰራኬ አኖ ወልታን ቀባ ኢሰቢት ማይ ሰበኬ አረሌ ዋን ስድራ ቢትማይ ዋን ስድራ ዲገሜ ንጃራ ዋን ቢትማይ ዋቀዮ ወልት ቀባ ዝማሬ
በኦሮምኛ የዘመርኩባት ማለት ነው። የፈረሰውን ይሰራሉ የሚል ነው ትርጉሙ ማለት ነው። የተበተነውን ደግሞ ይሰበስባለሁ የሚል ነው ትርጉሙ። ኢየሱስ ክርስቶስ ጌታ ነው። የተበተነውን ሰብሳቢ፣ የፈረሰውን ደግሞ መልሶ የሚሰራ እግዚአብሔር ብቻ ነው። ስለዚህ ነገር ይህን ሁሉ እግዚአብሔር ይሰበስባል፣ እንደገና እግዚአብሔር ይሰራሃል፣ እንደገና እግዚአብሔር መልሶ ይሰራሃል። የተበተነ ነገርን ተበተነ እኮ ከዚህ በኋላ እኮ በቃ ያልከ ነገር አለ፣ እግዚአብሔር ይሰበስባል፣ እሰበስባለሁ ብለዋል። ምስራቅ ውስጥ ያለውን ወደ ምዕራብ አመጣለሁ፣ ይሰበስባለሁ አለው እግዚአብሔር። በቃ ዛሬ ወገኖቼ ልክ እንደዚህ በቃሉ መሰረት እግዚአብሔር እንደተናገረ ማለት ነው። አትፍሮ ብለዋል። ውሃ ውስጥ ባለፋቸው ጊዜ ውሃ ውስጥ አይሄድም ብለዋል። እሳት ውስጥ ባለፋቸው ጊዜ አያቃጥላቸውም ብለዋል። ስለዚህ አትፍሮ ብለዋል። በቃ አትፍራ ያለ እግዚአብሔር ነው፣ ሰው አይደለም። ስለዚህ ይህንን ቃል ይዘን ያስፈራንን ነገር እግዚአብሔር ብሎኛል፣ ይህንን መልእክት እግዚአብሔር ሰጥቶኛል። ትንቢተ ቃል ነው ይሄ፣ የጊዜ ቃል ነው ይሄ። በፈራ ነገር ላይ፣ ባስደነገጠ ነገር ላይ፣ ባስፈራራ ነገር ላይ እግዚአብሔርን ቃል ልከዋል። አትፍራ አትፍሪ ብለዋል እግዚአብሔር። ምሶዳቲን ጀደ ዋን ሶዳቻ ጅር ቱረት ዋቀዩ ሰገሌ ከነ ሲርኬ ሰገሌ ከነ ሰገሌ ጊዜ ይሮዳ ሲርኬ ጅረ ጀቹ ሰገሌ ከነ ቀበዱ በሌሰ ኮበሌቲኮ ሰገሌ ከነ ቀበኒ ዋን ሶዳቻ ዘረቲ ሶዳቲን ናን ጀደ ጅረ ዋቀዩ ጀነትዩ ኢትማለቴ ሲነቹ ኢየሱስ ክርስቶስ ጎፍታላ ከናፊ ዋንተ ሶዳቻ ጅር ተዩ ጅራቴ ዋቀዩን ሶዳቲን አስኒ ጀዴራ ሶዳቲን ናን ጀዴራ የፈራችሁ ነገር ካለ እግዚአብሔር አትፍሩ ብለዋል። አትፍሪ ብሎሻል፣ አትፍሪ ብለዋል፣ አትፍራ ብለዋል እግዚአብሔር። አትፍራ አትደንግጥ ያለ እግዚአብሔር እሱ ታማኝ ነው። ኢየሱስ ጌታ ነው። ጌታ ብስቶ ባርካችሁ። ዛሬ ያለው እዚህ ላይ ጸልዬ ነው የምጨርሰው። ከነራቴ ፊ ቀብኩኖ አስመረተን ከረዴ ጥሙራ ዋቀዮ ስናይብሱ ሶዳቲና ነይና ሰጀደ ዋቀዮ ብሻን ኬሰትለኝ ሶዳቲና አንስኒ ወጅን እንጅራ ብሻን ሲበረቴ እንደሞ አብድስን ጉቤ እስም ጉቡ ብድ ጀዴራ ዋቀዮ ዱበቴራ ዋቀዮ ኒ ዱበቴ ማመናማዳ ቆደ ኬሰን ከብራን ኬነ ጀዴ ከምብራን ደበርሴ ላን ደበሌ ሲኒ ላዱ ሲላዱ ፖለቲኮ ሲላዱ ጀዴራ ፖለሰኮ ዋቀዮ ደበርሴ ሲላዱ ሲን ጀዴ ስትጅራ ደበርሴ ሲላዱ ናን ጀዴ ጅራ ዋንቲ ቶኮ የስፍረቹ ራ ስትመርሴ ዋቀዮ ናን ጀዴራ ቆደ ኬን ከምብራ ኬነ ናን ጀዴራ አንከን ኬሚት ጀዴ ዋንስ መርሴ ሱዳችሳ ጅሮቲን ኢየሱስ ክርስቶስ ጎፍታዳ ዋቀዩን ገብቴ ገኛ ገሬ ገኛ ታይ ደበርሴ ነው ላት ደበርሴ ሲላቱ ኢየሱስ ጎፍታ አስመረት ከረጴን ጥሙራ ጸልየት ጨርሳለሁ። ዋቀዩ ጎፍታ ገለኒ ሲፋተው አከዱብ ቢሰገሌ ከ ካና ዱበቱት ዋው ውስጥ ባለፍከ ጊዜ ዋው ይሶ አይሄድም ብሻን ከ ሰጋፈ ደበርት ፈቴ ብሻን ሲፍረቴ እንዴ አብደ ከ ሰጋፈ ደበርቴ አብድ ሲንጉብ ጀቴ ሰዓት ውስጥ ባለፍከ ጊዜ ሰዓቱ አቃጥለኝ ማለት ጌታ መንፈስ ቅዱስ እንደተናገርከ እንዲሁ ከመጣ ነገር ከሚመጣ ቁጣ ከሚወረወር ፍላጻ ሁሉ እኔንም ህዝቤንም አድነው። ያስፈራ ያስደነገጠ ነገር የከበደ ነገር አገራችንን ጌታ እግዚአብሔር አምላኬ ወይ መንደራችንን ሰፈራችን ላይ የሚያስፈራ ድምፅ ያለውን በክርስቶስ ኢየሱስም ጸጥ አድርገው፣ ጸጥ አድርገው በጌታ በየስ አስፈሪና አስደንጋጭ ቃላት ዜና በክርስቶስ ኢየሱስም ጸጥ ይበል። በጌታ በኢየሱስ ክርስቶስ ስም ስልጣን ጸጥ በል። ሰገሌ ሶዳችሳ ሰገሌ ነማናሲሱ ልቡ ነማፍ ኢልማን ነማናሳ ከንጅሩ ሶዳችሳ ከንጅሩ መቃ ጎፍታ ኢየሱስ ክርስቶስን አከዱቢ ሰገሌ ኬቲን ግራን ዱበት ኢንሶዳቲን አብደተው ሲንጉቡ ኢንሶዳቲን ብሻንተው ሲፍረቴን ደሙ የጤታ አኩመ ሰገሌ ኬቲን ዱበት ከና ዋንተ ሶዳችሳ ሶዳባቴ ድፌ መቃ ጎፍታ ኢየሱስ ክርስቶስቲን ሁምነ ኬቲፍ አንጎ ኬቲን አፉረ ኬቲን አፉፊ ደበርሲ ሁምነ ኬቲን አበምሲሲ ዋነ በሌሲ ኮ ሶዳት ዋነ በሌቲን ኮ ሶዳት ሶዳ ደጉን ነመ ሶዳች ሰጉን ጉዳ ደጉን ነመ ናት ሰጉን ነመ ኛተ ጉን ነመ ጨብ ሰጉን ጀደሜ ወንተ ሶዳተሜ ነመ ጄ ሰጉን ከንጀደሜ ሁንዱማ ኢልማነማ አበራሩ ዳፍ ድቢስ ከሲ ቀበቴ ድፍቴታ አከ ድቢን ኬ ኩን ድባቴቲ መቃ ጎፍታ ኢየሱስ ክርስቶሲን ቶኮን ቶኮ ኢልማነሞታ ዱካቴ አከ ድቢን ሰገሌ ኬ ኩን ድባቴቲ ሶዳቲን ጀጥጥታ ቆዳቲን ከምብራከነ ጀጥጥታ ከምብራንደ በርሴላ ቆደ ልቡኬ መለ ልቡኬ ዋን ፍረቹር ፈት ደበርሴ ልቡኬ ላጥ ከምብራን ቆደ ኬላጥ ጀጥ ሌላ አሳልፈ ሰጣሎ አንተ ራስ
በአንቴ ፋንታ ሌላ ይሰጣሉ፣ አንቴን አልሰጥም ያልከ እግዚአብሔር በዚህ ቦታ በዚህ ስፍራ ለወንድሜ ለኢቴ የተናገርክ መልእክት፣ ለእኔ የተናገርክ መልእክት፣ ለህዝቤ የተናገርክ መልእክት፣ የጊዜው መልእክት ጌታ መንፈስ ቅዱስ በዚህ ሲገንድ ደቂቃ ውስጥ እንዲሁ እንደ ቃሌ በጌታ በኢየሱስ ክርስቶስ ስም ከሚመጣ ቁጣ ከሚወረወር ፍላጻ ሁላችንን አድን፣ ከመቅሰፍት አድን፣ በጌታ በኢየሱስ ክርስቶስ ስፔን አድን፣ ልጆችን አድን፣ ከሚመጣ ቁጣ ከሚወረወር ፍላጻ ሰው ልጅ አድን። አስፈሪ አስደንጋጭ በክርስቶስ ስም ጸጥ ይባል፣ በኢየሱስ ስም ይመጣ። ክብር ይገለጥ። ኃይላት ስልጣናት ጥልቅ አባላት ምስጢራት የዲያብሎስ ስራ መልእክተኞች ለአንዴ ለመጨረሻ ጊዜ በክርስቶስ ኢየሱስም ስራቸው የፈረሰ ይሁን፣ ቅዳቸው የፈረሰ ይሁን፣ አላማቸው የተሰበረ ይሁን። ጨቢ ለፋጀላ ቅሌንሰ ከነራ አፉሮተ አሞኒ ባተኒ ወንት ሳንቴመን እኩባ አማ እኩባ አዴማ ጥየሳፋ ባተኒ ከን ሳንቴመን ጢገ ክርስቶስ ኢየሱስን እልማነማውን ደራ ድሬኛ ከኝራ ከንጉበት ያተው ኤጉምሳ አዳ አኩመ ድበቴ ኤጉምሰ ጎቻኬ ሰጉዳላን ሀርዲቶር በረት ኡልፍኒ ኬ ሙለችዳን ወንተነ መናሲስ ወንተነ መስዳችስ ጨብሲቴ ዳበም ሲሱዳን ኡልፍነ ኬ ሙልሱዳን አከደበር ፈቶ ሲኬንዲ ደቂቃ ከነኪስ አቦም ጩማናፍ ኬነሜቴን ፉል ድረኬት ሲከረዴራ ጃለልኬ አራወተው አምላካችን አባታችን ስንጠራ ፈጥነ የደራሻችን እንዳልክ እንደ ቃል አድናለሁ ይታደጋለሁ አንተ በፊት የተመሰገንክ ያልክ እግዚአብሔር እጅግ የተወደድክ ያልክ እግዚአብሔር፣ ስለዚህ የወደድክን ሰው ልጅ ሁሉ ልታድን ይህን ቃል ልክሃልና ይህንን መልእክት ልክሃልና ይህንን ቃል መልእክቱን ለመዳናችን በጌታ በኢየሱስ ክርስቶስ ስም ለሁላችን አድርግልን። ቀሪ ዘመናችንን ተረከቢ። አራፋ ይሮገኛ ፊ በረገኛ ፍረዱ መቃጎፍ ታገኝ መቃ ኢየሱሴቴን ኡልፍነሳ ደቼ ሲባግሉ አሜን። ዋቀዮ ኢስና ኤፒሱ የአብርሃን ገወለ ገሩት ነጋት እናቱራ እግዚአብሔር አብስቶ ባርካችሁ። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። ጌታ አብስቶ ባርካችሁ። ይህንን ቃል እግዚአብሔር ለበረከት ያደርግልን። ምንም ነገር የምትፈሩና የሚያስደነግጣቸው ነገር ካለ ይህንን ቃል ይዛችሁ፣ ይሄ ቃል ለእያንዳንዳችን ጋሻችን ነው። ዱቤን ኩንጀችሁዳ ጋቸነ ኬኛላችሁዳ እንሶራቲን አብደጌሰት እንሶራቲን ብሻንኬት እንሶራቲን አንጀለጅረ ዋቀይ ጀዲቲ ኦፍራቲ እትሎ ሊጋችን ጎደዶቲ በውሃ ውስጥ ባለፍክ ጊዜ በሳት ውስጥ ባለፍክ ጊዜ አትቃጠልም፣ ውሃ ይዞ አይሄድም ብሎኛል እግዚአብሔር። ኢየሱስ ክርስቶስ ጌታ ነው እያልክ ይሄንን ቃል ጋሻ ያደረግሽ እህቴ፣ ወንድሜ፣ ወገኖቼ ሁሉ ይሄን ቃል ጋሻችን ነው። ይሄን ቃል ይዘን የሚመጣውን የሚያስፈራውን ነገር እንዋጋለን። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው። ዋቀይሎላላ ጎተጀባዳ ዋቀይስና ይብሱ ትራዳ